ሳነገኛ ኢትዮጵያ ደርገጎት አብዲ ቢያሜቅ አከከራቲያም ቢሴ ኦምሬ ፊልፑል ሚሌሜቅ አከገባብሴ አቦቲፊ ሃዱሊሜቅ አከቦችሴ ቀበኛ ደፍቃም ቡልቶታሜቅ አከራፉደቴ ማንሃለካኦም ጫሳነገኛ የሮ አማም ሚኒስቴራሙሜ ኢትዮጵያ ቢይ አህመድ ጀለቲ ኢጃርሜ ጫሳ ደንታ ሲያሳም ፓርቲ ብልጽግና ቴክሶፌ ቆቾ ተመቃሙር ሚቶታም ጥሬሱም ራውታ ኦረዲዳም ገማብራቲን ጫሳነገኛ ቡልቺን ሰብልጽግና ካዮሞር ሚቶታ ኢሳበለይ ሶፌ አንጎሰን ቻ ቴክሶማሌ ጋጋ ማጥፉም ኢትሶረቲም ሆምነነገኛ ዶበት ያፈጭደሙን ኮማተማም ወገና ወሊ ገላራ የኢትሰብያ ኢትዮጵያ ታማጆር ሾሜ ጀነራል ሳራ መኮነኒፌ ሜጀር ጀነራል ገዛ አብራም አጄፈ ሞይሳኔቴም የታማጆር ሾሜን ራያ ኢትሰብያ ተከጀቾን ኦሶብይ ተከኩፋቲፍ ዱመ እረገቴም ተርካንፌ ፍደቾን ነመኩፋቲም ቢያ በራሮም ነመ እሰዱማ ጀቾራም ገማብራቲን ቡልቺንስ አብይ አህመድ ነሞታ አኩማላማፊም ዲፕሎማፍ ቁጣንታን በየከሳፊ ቢየ አላጅራታን ተወረ ፌስቡክ እረት ራያ ፌስቡክ እየቾን ቀጨሬ ሆድቺ ሳት ጅራም ነሞን ራያ ፌስቡካም እረት ቀጨርማን ቡልቺንስ ብልጽግና አዳደስ ሶፊም ቀብሶብር ቢቶታ ቡሼሱን ሆጂ ዱላም ኦለለፈካቶ ሆጀቶም ሞቱማን ብልጽግና ከንፈላሰመ እዳሙ ያድርሜ ቡልቺን ሰብየ ቲታይሴም ኢትዮጵያ ቡልቻጭሩም ኦሮሚያ ከሰቲ ሞርሚቶ ተሳ ጠበም ሲሶፍ ጎርሙአጀቻ ዶክሳም እጃሮ ኢሳሮ ኢተርሴም ከባሰ ጉራን ጠለ ድግደም ሰዲ ባረኩማ ለማፍ ድግደም ያፈር ማተድሬ ኢን ኢትዮጵያ ነ ሰክሬት ኮሚቴ ኦርደርሴም ኪሊንግ ኤንድ አሬስት ስቶክሬሽ ሪቤልስ ጭዱን አና ስርካ ገንዶ ተከዋጅ ረፈሳም ቢዱ ባላም ሄላ አማጃም ሄላ ጥሬታም ገለበ አማጃም ማጨራም ሶጂ ሳደም ገለበ ሁሉል ደበለቴ ከነም ፕሮኬሰት ኢተምር ከነማማም ሐማራያት ሰብያ ኢትዮጵያቲን ራወተማት ይጅራም ወቢነገኛት ኦቪ ወሬ ገመልቦቲን ካዮብያ ቴክሶን ናሙሰሎንቱማ እሰዱራተኦስ ቀሮኩን ኢትዮጵያ ከሰቲም ሙልነቶም ወሎማ ገለቲ ኢትዮጵያን ኦሮሚያ ከሰት ዱለ ጉዮተ አፍርተማ በኖን ልቡለም ኢሌ ነጋም ሃማት ይርቴም